እንዴ አልተኛሽም እንዴ ምን ትሰራለሽ በዚህ ሰዓት የሶሻል ሳይንስ አስተማራችን የማህበራዊ ሚዲያ ጥቅምና ጉዳቱን ጻፉ ብለን እሱን እየሰራው ነው ጋዜጠኛ በስንቱ ያንተ ሐሳብ በዚህ ጉዳይ ላይ ምንድነው ወል እንግዲህ ጽሁፍ ጠቃሚ ነገር ነው ይሄ ምንም አያጠያይቅም ጽሁፍ የብዙ ሙያዎች መሰረት ነው ያው እንደሚታወቀው ደግሞ ጋዜጠኝነትና ደራሲነት ተመጋጋቢ ሙያዎች ናቸው እኔ አልኩ ሶሻል ሚዲያ ይጣቀማል ወይስ ይጎዳል የሚለው ነው አይ ሱላ እንኳን ብዙ አይደለም ግን የሚጣቀም ይመስለኛል ሰው ያቀራረባል አይደለም ግን እንደው ከሥራ መሰረቱ እንየው ካል አንድ የቴክኖሎጂ ውጤት ነው ስለዚህ ጥቅሙን የሚክደው ኋላ ቀር ሰው ብቻ ነው ኒን ማይገባኝ የፍሪጅ ጥቅም ብቻ አሁን ውሃ በዚህ ሰዓት እንዲመቀዝቀዝ አለበት ፍሪጅም እኮ አንድ የቴክኖሎጂ ውጤት ነው በቃ ከፍሪጅ ውጪ ሌሎች የቴክኖሎጂ ውጤቶች ጠቃሚ ናቸው ብለሽ ጻፊ ባልጠጣው ስፒከር እንዴ የለበስከው ቲሸርት ኮላ ምን ሆኖ ነው ስታኩስ ስልክ ጠራና ላዩ ላይ ረስቸው ነው ያን ያህል ያስታውቃል እንዴ እኔ እኮ ትንሽ መስሎኝ ነበር አይ በቃ እንተና ሳብ ቴክኖሎጂ ጠቅማል በሚለው ይጃሉ አትቺ እንትን ከፍሪጅና ከካውያ ውጪ ሌሎች የቴክኖሎጂ ውጤቶች ጠቃሚ ናቸው ብለሽ ጻፊ በረኛ ስመለከት ድሮ በረኛ መሆን ያስጠላኛል አሁን ይሄ እንኳን ሳላን ምትቀርሞ ብርድ ልብስ ቢጎረወረ ይዛል ዝፍዝፍ አባ ዝፍዝፍ ስትል ምን ተዛለይ መሰለ እንትን ዝናቡ ቆንጆ ዝልዝል ጥፍ ጀምር ያለውና እኔ ጋር ብሉ ብሏል ዝፍዝፍ የሚለው ስድብ ነው ዝልዝል ጥፍ የሚለውን ያስታወሰ አው ያው ሁለቱም በዝ አይደለም ይጀምሩ እና ዘሆን ብልኖሮ ዝልዝል የሚለውን ጥብስ ያስታውስ ነበር አይ እንዴት ዘሆንማ ዝልዝል ጥብስ ያስታውሰኝም አይ አያስታውሰኝም ባይሆን በዝሆን ቁርጥ ትዝ ይለኛል ይሩቴ ዝልዝል ጥፍስ ማነው የሚበላ የለም በማይሆን ሰዓት ዝ ብሎ ዝልዝል ጥፍስን አስታውስ ይልኩ ትጨማነቅ እንግዲህ ሶሻል ሚዲያ እንደምታዩ ነው የኔ ታዋቂ ግለሰቦችን መከታተል ትችያለሽ የተለያዩ ትላልቅ ተቋማት ደንበኞቻቸውን ያገኙበታል ብዙ ሰዎች ይገበያዩበታል አንዳንድ ጊዜ ደግሞ የተለያዩ ያልተረጋገጡ ወሬዎች አሉባልታዎች ስም ማጥፋቶች ሊያጋጥሙ ይችላሉ እንዴ እኔ እንኳን አምንም ምን እንዴ በድርጅቴ ስም ፌስቡክ ፔጅ ከፍቼ ነበር በአንድ ወር ውስጥ 1200 ፎሎወር እኮ ነው ያገኘሁት ስንት 1200 ፎሎወርስ እንዴት ሆኖ ሩቴ ፖለቲካ ጀመርሽ እንዴ ፖስት ማድረጌን ጠንክሬ ከቀጠልኩ እኮ ደንበኞች ላገኝበት ይችላል ቆይ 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 እስቲ ረኮሜንት ማርገውኛል ቆይ እስኪ ሂሩቴ አንቺ የኪነ ህንጻ ቁንጮ ነሽ ምስጋና ይገባሻል ስራዎችሽ ግሩም ናቸው በርቺ አመሰግናለሁ ለምስራቅ አፍሪካ ሴቶች አራያ የምትሆን ምርጥ ኢትዮጵያዊት ሴት አይ እቺን እንኳን ተገናኘች ምስራቅ አፍሪካ ሱካ ዲበዛል ካንዶር በፊት እኮ ነው አንድ ጓደኛዬ እንደ ቀልድ ለምን ፌስቡክ አከፍችም ያለች እና እሷ የምትሰራቸውን የእጅ ስራዎች ጥበቦች የማህበራዊ ሚዲያዎች ላይ የለቀቀች ብዙ ፎሎወርና ደንበኞች ያፈራች እንደሆነ የነገረች
እነቱን ለመናገር ግን በዚያ አጭር ጊዜ ውስጥ የሁሉ ፎሎወርና የህዝብ ፍቅር አገኛለሁ ብዬ በፍጹም አልገመትኩም ነበር። ወይ ፌስቡክ አንድ ሺህ 200 ፎሎወርስ አይገርምም? ታዋቂ ሆናለሁ ብዬ አንድም ቀን አስቤ አላቀም ነበር። ዝናና ዘነዘናን በአግባቡ ማያዝ ነው ወደቀ ጣጣው ወዳው ብዙ አባ ዘነዘና ስትል ምን ትዛለ? ምን ነበር? ዘነዘና ስትል ምን ነበር ትዛለ? ጭንቅላት እንደው ይሄ ምንድነው? ይሄ ግሩፕ ይባላል። ሁሉም በጋራ ውይይት የሚያደርግበት ነው። ለምሳሌ እነዚህ አሁን ብዙ አባላት ያላቸው ግሩፖች ናቸው። ሲስተሙ ራሱ ላንቺ ሊሆን የሚችል ልትሳተፊባቸው የሚገባ ወይም ደግሞ ያንቺ የቅርብ ሰዎች የተካተቱባቸውን ጥቆማ ይሰጥሻል። ለምሳሌ ይሄ አሁን የአርክቴክቶች መብት አስከባሪ ንቅናቄ ራሱን የቻለ ግሩፕ ነው። ይሄን እንለፍ። እሺ ይሄኛው ጸረ ጋዜጠኛ በስንቱ ቅጣው ማህበር ምንጉድ ነው? በስንቱ ጸረ ጋዜጠኛ በስንቱ ቅጣው ማህበር የሚል የፌስቡክ ግሩፕ ከፍቶበታል። ይሄ ሰፈር ማህበር ነው። አባል ምን ትልጋለ? መመዝገብ ያለው ቤተም ሸጬ ወላ አባል ሆናለሁ። ቆይ ስለ ራሴ መጥፎ ስሜት ይሰማኝ ነበር። በስንቱን ስሰማው ግን የባሰን እንዳለ ገብቶኝ ተጽናናሁ። አምላኬ ብቻዬን ፈጥረኸኛል ብዬ ነበር፣ ብቻዬን አድርገኸኛል ብዬ ነበር። ለካስ እንደ ባህር አሳብስቶኛል። እሺ እሺ። እንዴ ሙሉ ቀንና ሌሎች 2000 ሰዎች ላይ ካርገውታል ይላል። አንተ ለምን ምን ተብሎ ይነገራል? እኔማ በቃ በስዬን ማናባቱ ነው የሚሰርበው ብዬ ለማገትለት ገባው። ከዛ ገብቼ ሳየው ቀስ በቀስ እያዝናናኝ በቃ እኔም ሰምቼ ቀረው እንጂ አይዞህ ብዙ እኔም ቦንድ አንተው ነው የማደርገው። እንትን ቀጥል ያለውን አንብቢው፣ በጣም ነው የሚያስቀው። ቆይ ሩዝዬ፣ እኔም ቀረብ እየሰማዋለሁ። ቆይ እሺ እሺ፣ ከእውቀት ነፃነትን እወድልሃለሁ። በቃ አባዬ በቃችኋ። በእናትሽ ረበየ በእናት በዙፋን ይዝሻለሁ። ከዚህ ቀደም አስቸግረሽ አውቃለሁ። እባክሽ እባክሽ፣ ቀጥል ቀጥል። አረ የሚያደንቀውም አለ መሰለኝ። እዚህ ጋር ተይ ተይ። የበስንቱን ፕሮግራም ቀድቼ ይዤዋለሁ። እሰይ ጎሽ፣ እሱን ቀጥላቸው። እሺ፣ ምክንያቱም እንቅልፍ ኤምቢሲ ላይ አዳምጠዋለሁ። ምርጥ የእንቅልፍ ኪኒኔሮ። ምን አሁን ምን ያስቃል? በነገራችን ላይ ነቀፋ ራሱ አንድ የፕሮሞሽን መንገድ ነው። እነሱ እኮ ሳይታወቃቸው በነፃ ይበስዬ ፕሮግራም ያስተዋወቁለት ማህበር ተቋቋመለት እኮ። ቫይረስ እኮ ነው ያደረገው። ይሄ እንደ ደዌ የወባ መከላከያ እንደሚባለው። አባዬ ዝም በል በቃ፣ ወደ ጉዳዩ ነገር ነግሬያለሁ። በስዬ የኔ ውድ ባል፣ እኔም ቤተሰቦቼን በጣም ነው የምንወድ። አዎ እንወደዋለን፣ እንወደዋለን። አዎ ለፍተሻ ተባበሩን እንደሚባለው የውዴታ ግዴታ እንወዳለን። እንዲህ እንደሚጠብቀኝ ገምቻለሁ። አዳመጣችሁት አይደል ፕሮግራሜን? በስዬ እንወዳለን። ዝም በል እንወዳለን። አይደለም አይደለም፣ ሂሩት የሰማችኋል። ችሎታ እንደ ውሃ ሲፈስ አንጫጫውት እኮ ሰውን። ማንጫጫቱም አንጫጭተዋል፣ ግን ለምን በማን ለምን ተንጫጫ ነው ነጥቡ። እርሶም ሰምተውታል? አይ እኔ እንኳን ማህበር ውስጥ ነበርኩ። በስዬ ና ና፣ ዳክመዋል። አረፍ በልና ራት አቀርብልሃል። አየሽው አይደለም
يبيت راس مهونين أيش وارلم تلوتا بورسا اللي هذا اللي بس يعرف يبيت راس مهتات مهونا نو تجرو أباي نو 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 ملوكا نو يدوبك يدو يرو سي يا بس انتو سمولو اندس مانجي ايشي بتعم لي كورات بونس بتعم لي كورات يعني سلا كوراوش بتعم كورتشانو بيروتي بتعم بيروتي بتعم يسمات نبر هي بتلاقي له بيروتي درس كلات زوج زي لك عامت تات فلق نبر هاي هون اللاتم موت آت بيت هسمون إذا موت آت في أمرات نبر تشمات كقلج تانس قلج إيه يتسمعي ونتين نملا شو بزول اللي توش تراسين بمبازل لو يسات ينور كوسون بس أنت زم ما بالبكة أهون جنيه درس كلات درس كلات يا استدارك شجر ينبرون السونا شاشي يجات وتشي كسو ترتا خلاص سلف قات بتام كراتو لنينو ايه ول هيرو سيام بناقش من لاد ميلغا بناقش تاني جيرو تاني جي اباتي شار ناقوتا تشون يغلطو بك بالي سي دمك دس كوليش نو ميغباو انجي مقنات يلبش دي ميست كواكليل نات من البات يشو حقني من باتول اي مولي تصفات كرات ملي لازينو ايه ليروتي درس كلات كفاركوات كروتيه بناتش بزفان موت ليازش بوحال بكل هي دغما لا غنيونال باكش باكش ارتهي غوتي لا باتش دلون سچاچو ونات كون هي دي لا يتني باغرا قف درجا يميدنق بالكو ونات نو بوحاي بكل يروتي قنات انديان انت كو حسيت لي سماش لم يغباو يروتي قنات او ماي جاد اكوني بانته قنچي እንዴ ይሩቴ ምን ቀናት እኮ ይሄ እኮ ያለ እኔ እኮ ለምን ጆአለሁ ሰው ሲቀናብኝ የመጀመሪያ አይደለም እኮ ይሩቴ እኮ ነው ይሩት ምን ተስኖት ነኝ ባንተ ላይ መቀና ያለ ነው ያለ ነው ትግሬ ነው እኮ ነው ያልተቀየምኩ ይሩቴ ጥሩ ሙሉቀ አንብብለት እንደ መጽሐፍ ተነብቤኩም ማልቀሰው አይደለም እሺ በስንቱ ሲናገር እጽናናለሁ ኦ ፌስቡክ ምክንያቱም የሱን ንግግር ከቻሉ ምንም አይነት ህመም ይችላልው ባንተ ላይ የፌስቡክ ማህበር ተከፍቶባል እንደ ጸረተው ሳቅ ጸረ በስንቱ የሚል አንተን አረል ሙሉቀ አረ እኔ እንደውም ኢንስታግራም ለመክፈት እየሞከርኩ ነበር ችግር የለው ችግር የለው በቅርቡ ደርስበታለሁ ማን እንደሆነ ለነገሩ የሚያድግ ሰው ጣላት ይበዛበታል አረ የወደቀ ዛፍ መሳሪ ይበዛል ነው ይባለው እዴ እኔ አይደለም ያልኩት እንዴ ተራቱ ነው አባውናቸው ያሉ ከዚህ ሴራ ጀርባ ማን እንዳለ ይሸተኛል አረ ሌላም ተፖስተ በስንቱን ባለሙናቹ አሜን በሉ አሜን አሜን አንቺ የኔ ትርሲ ትርሽ ግን ምትሰራለሽ እዛ አንተ እኮ ነው ስለ ሶሻል ሚዲያ ተሰጠኝ ነው የሚሰራ በፌስቡክ እንድታዘብ ያረከኝ እንዴ አረ ሌላም ተፖስተ ሙሉቀን አይ በቃ አይ አይ ይሄ እንኳን ጥሩ ነው አዎ ጥሩ ነው መሰለኛው በስንቱ መምህሬ አርአያዬ ነው ጨርሶ ጨርሶ ምክንያቱም የሰው ልጅ እንዴት ጋዜጠኛ መሆን እንደሌለበት እማርበታለሁ .net ተፈጥሯዊ ኢትዮጵያዊ ቡና mybunna.net ብለው ገብተው አሁንኑ ማዘዝ ይችላሉ። ቢሲንካ ዋይልድ ኮፊ mybunna.net ዘመናዊ አፓርትመንት እንዲኖሩ ይፈልጋሉ? ሆሴ ሪል ስቴት ቦሌ መድኃኔዓለም ቴሌፊት ለፊት ባለ 23 ወለል ቅንጡ አፓርትመንት ይዘን እየመጣን ነው። ሽያጭ ጀምረናል። በ6966 ይደውሉ። ሆሴ ሪል ስቴት ከቃለም በላይ ج
جورو يالو هلو ليت أنا كاكاو يمي كبا أينين؟ أنت لكم كامي؟ سيجمر أنت من جورو ألهنا نو أنت جورو بيس تعباتو أسكبه لت ها لكامي جراش مالس منه بس انتو عينشن بجعو قطبش متاشوي سيقول بجبوتي بكل كربنو نياغن لنه هات ايات غهنم كم منغبا لمن راسي شبه الزات تيجو دينه تيجو دينه تيجو سيطان انما كاني بلت سيطان انما كاني بلت انت تاقو سيطان انما كاني يبلت انت تاق انت تاق والله اندوم سيطان سيطان عدلم ديابلوس بلو شارع ديابلوس ديابلوس عدلم اغان انت ديالب سيطان سيطان راسو سيطان راسو بانت مبلتون امنو تقبلو سيطان راسو بانت مبلتون امنو تقبلوال تابت ملس افكال كم شبركوات لازم تشونون دي بس انتو اني لانتا الملسم تفترو يسدبتشي يبقى يبقى لمن لمن هتطعم في اللفيت هتطعم تدبك زاك متان شو ها لمن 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 هذا لمن سؤال لمن هتطعم وي لب لب كله تدبك كم متان شو كشوك تربك لمن أتطعم كم تان شوك وشوك آسا يه نب أرلا النافت إن شاء الله النافت نبر النافت نبر أرلا ما أرلا دو مني على نكاهم تباقي وشي ليو تباقي وشي لكهن يا سايوان اني اندا ويم اتايف حالو اتايف حالو سبيشال تباكيو تشي تباكيو تشي لكهن يا سايو حال تباك ارا موچا من دونه؟ أهون مزيل أينه؟ ها. عند أهون نزل كونك أمته هنا بس هي. أهون لسنت مالسات تشلو عليه. الناس يسرقون زنبية ما يتعلق بيني ما تعلق ليه لبيني؟ لأن الناس مالسات تمالت كون الناس بروموت هذا الركمة لسنا. إلى كراسن بيش كفتة كراسن سرا بروموت يارك إنداني بزوج فولر بينو رايشالو. إيش سون ما شاطاوس؟ قلنا زنبلاوس يسرقون يعني ما يتعلق بيني ما
ልካቸውም መንገር አለብኝ። ደሞ እኮ አንቺ ፎሎወር ማግኔት ለኔ በጣም ቀላል ነገር ነው። እንደው ዝምታ ራሱ መልስ ነው ብዬ ዝም አልኩ እንጂ እኔ ፎሎወር ብፈልግ ባንድ ለሊት ቁጭ አላረገው እንዴ ካንቺ በላ? እስኪ ሞክራት። ምን አስሞክረኛል? የምችለው ነገር እኮ ነው፣ በእጄ ያለ ነገር እኮ ነው። እና ያለ እና ያለ ነገ ጠዋት ጠይቅኝ፣ አሳይሻለሁ። እሺ አሁን እኔ ገብቼ ልተኛ። ሂጂ ተኛ። እሺ እሺ። ፎሎወር ብርቁ አሳይሻለሁ። እስኪ እና ያለን ማለቷ እኔ ያለኝን 1200 ፎሎወር ማግኘት አትችልም አትልፋ ማለቷ ነው? በሞያዬ ልትመክረኝ ፈልጋለች አይደለም? 1200 ፎሎወር 100,000 ፎሎወር በቀላሉ ማግኘት የምችል ባለሙያ መሆኔን ረስተዋለች። ጋዜጠኛ መሆኔን አጣጥለዋለች። 1200 ፎሎወር ልቧን አሳብጦታል። እኔ ደግሞ በሙያዬ አሳያታለሁ። ብርቅ ያደረገችው ርካሽ አልከው፣ ወርቅ ያለችው መዳብ ባላደርገው እኔ በስንቱ አይደለሁ። የበስንቱ አድናቂዎች ፔጅ ከጠዋት ገጣም ምድረ ፎሎወር ሲተራመስ ታይዋለሽ። ይንጋልሽ ብቻ። እኔ ቆንጆ ቡና ላድርግል? ሻይ? ቡና ይሁን ሻይ? ቡና ቡና። ያበደ ቡና እጅሽ ይባረካው። ቴንክ ዩ ወሲ። ቀረፋ ስለጨመርኩበት ነው። እንዴ እንዴ በስ የእህት ኮሜንት አረገች። ስቲቅይ ሂሩቴ በርቺ የኔ ቆንጆ፣ ካንቺ ብዙ እጠብቃለሁ የኔ እናት። ባንዳ ባያት የኔ ላይክ አታደርግ ላንቺ ኮሜንት ታደርጋለች። ባንዳ ነኝ ድሮም ባንዳ እንደሆነች አውቃለሁ። ወይኔ ቺ አንድ ላይክ አንድ ፎሎ የሚያረግ ሰው ይጥፋ። ሰው እኮ ደህና ነገር አይወድለትም። ይሄ ስድብና አሉባልታ ቢሆን ይሄኔ አዎ ይተራመስ ነበር የፎሎወር ማት። በዚህ ደግሞ ተረጋጋ እንጂ ገና እኮ ፔጅን ከከፈትኩ 24 ሰዓት አልሞላ። ሶሻል ሚዲያ ትግስት ይፈልጋል። እኛም ተግሰን ነው 1250 1250 ገባ በአንድ ለሊት እኮ ነው በስዬ። በነገራችን ላይ 24 ሰዓት ባይሞላኝም 6 ሰዓት አልፎኛል። እንደውም ልንገርሽ የማንንም እርዳታ አልፈልግም። ኮፐርኒከስ ምድር ክብ ናት ሲል ከማጋ ነበር ብቻው። አዳም ሲፈጠር ከማጋ ነበር ብቻው። በኋላ ሔዋን ተፈጠረች። ይኸው ነገሩ እንደምታየው ነው። ጸድዬ አመሰግናለሁ። ሌላ ጊዜ እናወራለን። ደህና ሁኚ። ነገሩ አንቺ ምን አገባሽ? ላይክ አረጉኝ አላረጉኝ አንቺ ምንሽ ነው? ምንሽ ነው? ወይኔ በስ አንበሳ አንበሳ አንድ ላይክ ገባ አንበሳ። አንቺ ግን ወይ ሰው ባንዳ። ደግሞ ምን አደረግኩ? አሁን ምን አደረግኩ? የበስንቱ አድናቂዎች ፔጅ የሚለውን ላይክ ማድረግ ከብዶች ነው? ምቀኝነት ነው እንጂ። ወይኔ እንደው ምን አለ እንደው ሌላው ቢቀር ለፎሎወሮችሽ ይሄን ፔጅ ተከተሉት ብትይ ምን ምንሽን ይነኳል?
ምንሽ ነው ነቀዋል አንዲት ማስታወቂያ ከብዶሽ ነው 14 አመት በትዳር ኖረናል እንዴ እኔ ኮፔጅን የከፈትኩት ለስራ እና እኔ ቀልድ ነኝ ለስራስ ቢሆን ይሄን ፔጅ ተከተሉት ታተርፉበታላችሁ ብትይ ምንሽ ነካል እውነት ለመናገር እንዴ የተብጠለጠልክ በዚህ ሰዓት ያንተን ፔጅ ሼር ማድረግ ተያይዘን መውደቅ ነው አንዳችን ብትርፋሻል በስዬ በጉድ ተያይዘን መውደቅ ነው በእኔ ምክንያት ነው የምትወድቀው እኔን ትግስት ያስፈልጋል ስትለኝ ቆይታ እኔ እኮ ጋዜጠኛ በስንቱ ቅጣው እኮ ነኝ ስንትና ስንት አድማጮች ያሉኝ ጋዜጠኛ እኮ ነኝ ንቀቷ ጣሪያ ነክቶ ጭራሽ ተያይዘን ነው የምንወድቀው ትበለኝ እኔ ሼር ስላደረገች ነው የምትወድቀው አላወቀችኝም አሳያታለሁ ሼርና ላይክ እንዴት እንደሚገኝማ እኔ በቀላሉ አሳያታለሁ እንኳን አደረሰዎት ማዘር ጀ ተባረክ አሜን አመታመት ያድርስ ልጄ ቦሌ ጊፍትስ የደስታ ማዕከል ከቤት ሆነው ይማሩ ከቤት ሆነው ይስሩ እኛ ዘንድ ተመረው ከቴክኖሎጂው ዓለም በብቃት ይቀላቀሉ ዓላማችን ፕሮፌሽናል ባለሙያ እንዲሆኑ ማድረግ ነው ታርጌትድ ቴክኖሎጂ ኢንስቲትዩት ገብተናል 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 ገባ ገባ ብሉ ዛሬ ስለ ትዳር ምናፈነዳው ነገር አለን ቡም ነው ምናረገው ገባ ገባ እስከመቼ እድር እንዲ ነው እንደሚመረው እንዴ አሁን አንድነት እድር ሊቀመንበር እድሩን እየመረውት ነው የሚለው በማን ነው የሚቀልድ አትነሳሞይ የድሩ ንፍሮ ያንተ አይደለም ወይ አትነሳሞይ የድሩ ንፍሮ ያንተ አይደለም ወይ ወገኖች ውድ ተከታዮች እስከመቼ ሁላችን ወደ ፈጣሪ መመለስ አለብን እስከመቼ በስጋ ፍላጎት ተርመጥምጠን ገባ ገባ ብሉ ኦ ታተይ የወባ ፍቅረኛ ታተይ የወባ ፍቅረኛ ቲቲ የዮባ ፍቅረኛ ቲቲ የዮባ ፍቅረኛ ቴንክ ዩ ቲቲዬ ገባ ገባ ብሉ ገባ ገባ አዎ የፌስቡክ ፔጃችንን ሼር አድርጉት ላይክ ያረጋችሁ ፎሎው እንደራረግ ፍሬንድስ መሲ ያራዳ ልጅ ሙሴ ያራዳ ልጅ ገባ ገባ ብሉ ቴንክ ዩ ሙሴ ቴንክ ዩ በቃ እንትን ኮሜንት ላይ ኦኬ ብሉ ኦኬ አሉትን እየገባን ፎሎው እናረጋለን ፎሎው እንደራረግ ባጭር ጊዜ ውስጥ ብዙ ፎሎወር ማግኘት እንድትችሉ ኦኬ እያላችሁ ጻፉልኝ ቴንክ ዩ ሙሴ ያራዳ ልጅ ይመች አሁን አንድነት እድር ሊቀመንበር ይቅርታ አንዴ የአንድነት እድር ሊቀመንበር አለው ነው የሚለው ድንኳኑ ተቀዷል ተተርትሯል ሊትራሪ በአይን ያየሁትን ነው የምነግራችሁ ከውስጥ ምንጭ ያገኘሁትን ነው የምነግራችሁ እንዴ በየወሩ የምናወጣውን ገንዘብ የትም እያደረሰው ነው በሚቀጥለው ከዚህ በኋላ ንፍሮ ውስጥ ሽምብራ እንደማይኖር በግልጽ ተናግሯል አዎ ሰምተኛል ሽምብራ ዛሬ ሽምብራ ካወጣ ነገ ደግሞ ስንዴውን ይወስደዋል አጨብጭበት ቀራል ምንድን ነው የምንጠብቀው አትነሳም ወይ መጸለይ ነው ያለብን መደፋት ነው ያለብን መሰበር ነው ያለብን ከታች በምታዩት አካውንት ላይኩም እንዳይረሳ
ላይክ ላይክ እየገጫችሁ ሼር ያደረጋችሁ ሰላም ነው ሰላም ነው ዋናው ነገር አደባባይ ወተን ኦ ብለን ሼም ኦን ዩ ልንለው ይገባል ነገ ንፎ ኤግዚስት ማረጉን በምን እርግጠኛ መሆን እንችላለን ያገሬ ከዚህ የለቅሶ ስርዓታችን መሽርሽር ጀርባ የውጪ ኃይሎች ሴራ እንደሌለበት በምን እርግጠኛ መሆን እንችላለን ይሄንን ነው ልልም ይችላል ዛሶ ሼር ኮሜንት ያረጋችሁ ላይክ ያደረጋችሁ ይሄን ነው ምን ዋናው ነገር ግን ለምን የሚለው ጥያቄ ነው ለምን ምን ሀገራችን እየገጠማት ባለው ፈተና አልቻልኩ ላልተወሰነ ጊዜ አካውንቴን ዲአክቲቬት ለማድረግ ወስኛል ከራሴ ጋር የጥሞና ጊዜ ማሳለፍ ስለፈለኩ በጣም ይቅርታ ስለምትወዱኝ ስለምትከተሉኝ እጅግ በጣም አመሰግናለሁ ምንላ ወንድነው ኪኪ ወንድነው ጥያቄ እስቲ ሌሎቻችሁም ጥያቄዎቻችሁ ወዲ በሉ እሺ እንዴ በመላው ዓለም ያላችሁ አድናቂዎች ኦልሞስት ተመሳሳይ ጥያቄ ነው እየጠየቃችሁኝ ያላችሁት አግብተሃል የሚል ጥያቄ ነው እንግዲህ ያው ለመመለስ ባጭሩ ያው እንደሚታወቀው እኔ አላገባው ሌላ ጥያቄ እንቀጥል ሶሻል ሚዲያ ላይ መጠንቀቅ ያለብህ አንዱ ነገር የቤተሰብህን ጉዳይ አደባባይ ላይ አለማስጣት ነው ምክንያቱም ነገ ምን እንደሚፈጠር እርግጠኛ መሆን አይችልም አየህ ድንገት ላስላጥ ብሎ አንድ ቃል ቢወጣ ክፉ ቃል ብትናገር መላ ቤተሰብህን ነው አደጋ ላይ የምጥለው ገባሽ እሺ የተከበራችሁ ፎሎወሮቼ ያው ሰላም ትላንት ማታ እንደነገርኳችሁ ለተወሰኑ ቀናት ለራሴ የጥሞና ጊዜ እሰጣለሁ ብዬ ስላሰብኩ መውጣት አስቤ ነበረ ግን በእናንተ በተከበራችሁ ፎሎወሮቼ ተከታዮቼ መልእክትና የኮሜንት ጉትጎታ ተመልሼ መጥቻለሁ በተለይ ደግሞ የጠላቶቼን የነ አቡሉ ዘሸዋ በረንዳን ደስታ ስመለከት ለማና አባቱ ብዬ ርቃለሁ ብዬ ተመልሻለሁ አሁንም ቢሆን የውሸታሞችንና የሌቦችን ቅጥፈት ማጋለጤን እቀጥላለሁ ተመልሻለሁ ቴንክ ዩ ደህና አደርክ በሲ አደርኩ እንዴ ስንሳ ሰዓቱ እንዴ ነው የሚሮጠው መተኛቱንም ተውኩ አይደል እንዴ እንቅልፍ ምን ሊያረግልኝ ተኛለሁ እንቅልፍ ለምን የሚለውን ልቦለድ አላነበብሽም እንደውም እስከዛሬ ተኝቼ ያሳለፍኩት ዘመን ነው የሚቆጨኝ ጀማሪ ረኛ ከብታ ያስተኛ ለሙሉ ቀን እስቲ አዝልቅልህ ላይክ እና ሼር እያደረግሽ እናቴ በዶላር ነው ጨዋታው ለማንኛውም ልጆቹን ከትምህርት ቤት ማምጣት እንዳትረሳ እና የመብራቱን ካርድ ሙላ ሰምተኛል ሰማኸኝ ወይ ገባ እያላችሁ አቡሉ መጣው ለተመልሼ መጥቼላለሁ ሞሌ ወይ በስዬ አየው ሰማው እኮ ምንድነው በዚህ አጭር ጊዜ ውስጥ ይሁሉ ሺ ተከታይ ምንድነው ቆየ ስኬት ምስጢር ሙሌ ያው የስኬት ሚስተር አልደበቀህም ወንድሜ ነህ ማመንና ለዛ ላመንከው ነገር መስዋዕትነት መክፈል እንደዛ ነው ግን የኔ የተለየ ዋናው የስኬት ሚስተር መገፋት ልትለው ትችላለህ በእናንተ ባልገፋ እዚህ አልደረሰም ነበር ገፊ አይ ፈጣሪ ሁሌም ከጭቁኖች ከተገፉት ጎን ነው ብስዬ እንደምታስበው እኮ አይደለም እኔ ሁሌም ካንተ ጎን ነው የነበርኩት ባጭር ግሬልም
አሁን እኮ የጨለማው ዘመን አልፏል አልፏል ይቅርብ ይያሉ ይቅርብ ይያሉ እና በፊ ታዲያ ለምን የኔን አካውንት ባንተ ላይ ለቀው ለምን እኔን ሳታስተዋውቀኝ ወይ መተዋወቅ እንት ነው በቃ ምን እናናቀው ተያይዘን እንሽውቅ እንዴት አይነት ጥያቄ ነው የምትጠይቀኝ ሌላ መንገድ እንፈልግልሃለን ሌላ መንገድ አስብልሃለን እኮ ብቻ ብቻ አለሁ በለኝ በስዬ አለሁ በለኝ መከታ ሆነኝ ጋሻው ነኝ በስዬ አለንታ ሆነኝ በስዬ ማን አለኝ አንተ እሺ ስደበኝ አረ መከታ ሆነኝ ነው ያልኩት እኔ አሁን ምን ስደባ መጣ በስዬ አይደለም አንተ ሰደብከኝ አሁን ሰደብከኝ ማለት አይደለም ስደበኝ ያልኩ አንተ በራስ አካውንት እኔን ትሰድበኛል እሺ ስሰድበኝ እኔ መልስ እሰጣለሁ አዎ እዛ ሰው ይደነግጣል ማን ነው በሴ እንደ ሰው ቆጥሮት መልስ የሚሰጠው ማን ነው ብለው አንተን ለማይ ሲገቡ ግራ መንገዴን ተዋወቅ ማለት ነው እንደዛ ነው ግን ይሄ የመረጥክ ስድብ አይነቱን ቀለል ቀለል ያለ እሺ ይሄ ቤተሰብ ገበን አወጣለሁ ብትል ተያይዘን ነው እናልቀው አዎ አረ እንደው ቆንጆ አሳምጣልኝ ሊድና ጻፍ ጻፍ ላርጋት እና አምጥቼ ተገመግምልኛለህ ችግር የለው እሺ በስ አለው ከጎን ነኝ እሺ እሺ በቃ አዋዋ አመሰግናለሁ በስ ችግር የለም እሺ እንደጨረስኩ አምጥቼ ያስገመግማል በቃ ገብተናል ገብተናል በስንቱ ቅጣው ጨዋታ ማያጣው የተባለልን ላይክ ሼር ያደረጋችሁ አአ ገባ ገባ ያል ሞቅ ሞቅ ገብተናል ገብተናል በሲ ይሩቴ መጣሽ ዲ ሰዓት ሆነ ባክ ስልኬ ዘግቶብኛል ቻርጀር ቆይ እኔም እኮ ዘግቶብኝ ቻርጅ ያረኩ ነው አንተ ቤት አልነበርክ እንዴ ወይ መች ተዛለኝ እኔ እዚህ ላይ ሆኜ ባክሽ ዛሬ ገጠመኝን አታምንም እኮ በስዬ ፌስቡክ ላይ አንዱ ትላንትና ሃይ ሲለኝ እኔ ደግሞ ሌላ ነገር መስሎኝ ኮራ ኮራ ማለት ለካ ሰውየው ለስራ ነበር የፈለገኝ በስንት አንተ ወይ እንዴ አንተን አይደል እንዴ ማናገረው አንዴ ስልክህ ይያወራሽ መስሎኝ ስልክ ይያወራሽ መስሎኝ እኮ ነው ስልኬ ማዘጋልኩ እኮ ፌስቡክ ላይ አንዱ አድናቂ ስራዎቼን አይቶ ነገ ተፈራርመን የድርጅታቸውን ኢንተሪየር ዲዛይን ለመስራት ተስማማን ለሃሉ ዋው በጣም ደስ ይላል ፌስቡክ እኮ ሚራክል ማለት እኮ ነው እንዴ ገና ምን አይተሽ ገና ብዙን ሸቅላለን ይሩቴ እቺን ቁጥቁጥ አንታያት በቅርብ ቀን አሁን እኔ አካውንት ክፍያ ሲጀምር ዴ የሀብት ማማ ላይ ቱጃሯ ሂሩት ነው የምትባዩ ይሄን ቤተሰብ ከድህነት አረንቋ ካላወጣሁት እኔ በስንቱ አይደለሁ እውኛ ነን ገነኛ ለቤተሰቦችሽ ምን ተርፋል እንዴ የምን ፈንጠዝያ ነው የምታወራው ቆይ ቆይ ምን ታገኝቶ ነው ቆይ ቆይ አንዴ ላይቭ ገብቻለሁ ሂሩቴ ትንሽ ደቂቃ ልጆቹ ምን ነው ድምጻቸው ጠፋ ያኔ ሄኒ የዛሬው ላይቭ ምክክራችን በልጆች አስተዳደግ ላይ ያተኩራል እስቲ ኢትዮጵያውያን ስደትና የልጆች አስተዳደግ የሚለው ላይ በተለይ ልጆቻችንን ከሌሎች ሀገር ባህል ተጽኖ አላቀን እንዴት ነው ማሳደግ ያለብን የሚለውን ገባ ገባ ያላችሁ ኮሜንት አድርጉ አዎ ቁጭ ቁጭ ኮሜንት ደሞ የምትኖሩበትን ሀገር ጥቀሱልኝ በስንቱ አዎ አንተ እናመሰግናለን ገባ ገባ ወይኒ ምን አለ ትንሽ ግዜ ብትሰጪኝ ይሩቴ ላይቭ ገባዋልኩሽ አይደለም እንዴ ለማን ነው ምለፈው ነው ቢሳካልኝ እኮ ገንዘቡን እኔ ብቻዬን አልበለው አሁን አንድ 20 ምናምን ሺህ ሰው ተከታይ ያገኘ ብሎ መረበሽ እንደው ጥሩ ነው ደስ ይላል ልጆቹስ ያሏ እንዴ የሉም እንዴ ልጆቹስ በስንቱ ከትምህርት ቤት አምጣቸው ብያል ነበር እንዴ እኮ መጥተዋልና መጥተዋል አልመጡም ያንተ ልጠይቀ እንጂ መጥተዋል እንጂ መጥተዋል ቆይ ዛሬ ቀኑ ምንድነው ትላንትም እንደ አመጣቸው ቆይ ቆይ ስንት ሰዓት ሆኗል አሁን በስንቱ ከምሽቱ አንድ ሰዓት ሆኗል ወይኔ ልጆቹን የጅብራት አደረካቸው ወይኔ ልጆቹን ስልክ ይዘግቷል አይ እንግዲህ ሞክረውልኝም እንቢ ብሏቸው ነው ማለት ነው እዚህ ላይ ስቀጠቅጥ የኔም ስልክ እኮ ዝግ ነበር ወይኔ ልጆቹ በስንቱ ጉዳ ረከኝ አይደል ምን አለ አንቺስ ቀድመሽ ብትመጪ እኔ ላይ ብቻ መጣል አለብሽ
እሺ ግን ግን እንዴ እንዴ መብራት የለም እንዴ አሁን በዚህ ቀን መብራት መጥፋት አለበት አይ ቴክኖሎጂ ይሄን ብሎ ቴክኖሎጂ እንደውም ልንገራችሁ መብራት መባል አለበት ራሱን ችሎ ያለ ምንም ረዳት ሲበራ ብቻ ነው በስንቱ ካርዱን አልሞላህም አይደል የምን ካርድ የመብራቱ አልሞላውም እንዴ በቅርብ አይደል እንዴ ሞላ ነው ዛሬ ጧት ሙላ ብያ አይደል እንዴ ወጣውት ምን ማረባ ሰው ነኝ እረዳ እጭ እጭ ደሞ አንተ ምን ሆንክ ማውራ ከለን እንዴት ነው ጌም ጮቶ እንዶም ልንጋራችሁ ጌም ለመባል ራሱን ችሎ ያለ ምንም ምገዛ በራሱ መጮስ ይችላል ምን አይነት ቴክኖሎጂ ምን አይነት ማረባ ሰው ነኝ በስዬ እጅግ በጣም አመሰግናለሁ ባልከኝ መንገር ተጠቅሜ ፎሎወሮቼ እየጨመሩ ነው ቀኝ እጄ ያልኩ በመክንያት ነው ሙሊ ምን አባቱ አግኝቶ ነው ምን አግኝቶ እንዴ የሁሉ ፎሎወር ጌታ ገኘው የምን ቪዲዮ ነው ይሄ ደግሞ ሰላም ውድ ወገኖቼ ይሄ በመስሉ ላይ የምታዩት በስንቱ ቁጣው ይባላል በዩቲዩብ ላይ በሚሰጣቸው አንዳንድ አስተያየቶች እና አዝናኝ ጨዋታዎች እንዲሁም በጎ አድራጎቶች በደንብ የምታቆት ነው እንደምታቆት በቅርቡ በስንቱ በላይቭ ገብቶ ትዳር እንደሌለውና ግራጎ ኑኖ አጣጩን ካገኘ ግን ለማግባት እንደሚፈልግ ሲናገር ሰምታችሁታል እውነታው ግን እሱ አይደለም በስንቱ ባለትዳርና የሁለት ልጆች አባት እነዚህ መታያቸው ልጆቹ ናቸው እነዚህ ደግሞ ቤተሰቦቹ ናቸው እነዚህኞቹ ደግሞ አማቾቹ ናቸው ይሄንን ይመስላል እንግዲህ እንቀጥላለን የታዋቂ ሰዎችን ገመና እግር በእግር እየተከታተለን ማቅረባችንን እንቀጥላለን ሙሌ የግንፍሌው ጮሌ ነኝ በሌላ ዝግጅት እንገናኛለን